دكتور فتصوم أبرر بارالله بعندي متاسف وسالوست تكل الله كيم بالهم يعني يزاريو رساتشن يدو ماينت نارك زنا يميلو A B O نا A B مي بارو ناتش هنا يدو ماينت وش يميو سنوت شو لتاينت ناتش N B نمي بارو تانتيجن وش بات تكالي A انتيجن بتشالوسو يدو ماينتو N B انتيجن بتشالوسو يدو ماينتو B كلتو ميلوسو يدو ماينتو A B نو كلتو ميلوسو يدو የደማይነቱ ኦ ነው ማለት ነው። ለደማይነታችን ፖዚቲቭ ኔጌቲቭ ደም ደግሞ የሚሰጡ ሌሎች ደሞን ነገሮች አሉ። እቺ ዲ የምትባል አንቲጅን ካለች ያ የደማይነት ምንም ይሁን ፖዚቲቭ ደም ነው ማለታችን። የትኛው የደማይነት ነው እርግዝና ላይ ችግር አለ የሚባል? አንደኛውና ዋንኛው የእናት የደማይነት ኔጌቲቭ ደም የሚባለው ሲሆንና የአባት የደማይነት ግን ፖዚቲቭ ደም ሲሆን ዲ ምንላት አንቲጅን እናት ላይ ሳትኖር ቀርታ አባት ላይ ካለ ከልጇ ዲ የምትባል አንቲጅን ወደ እናትየዋ ደም ሲገባ የእናትየዋ ደም ወታደር ያዘጋጃል ለማጥቃት የመጣበትን ጠላት ማለት ነው። ስለዚህ የመጀመሪያ እርግዝና ላይ ከ1001 ቢያጋጥም እንጂ በብዛት ችግር አይመጣም። አንድ ልጅ ከወለደሽ በኋላ በተደጋጋሚ ውርጃ ምን ነው ሊያጋጥማት ይችላል። የመጀመሪያው ጉዳቷ ያ ነው። ያ ደግሞ በእናትየዋ ስነ ልቦና ላይ ከፍተኛ የሆነ ተጽዕኖ ያመጣባት። ሁለተኛው ነገር ምንድነው? የመጀመሪያው ልጅ በብዛት ጤነኛ ልጅ ነው ነው ሁለተኛ ልጅ በሚጸነስበት ጊዜ ምንም አይነት መድኃኒት ካልወሰደች ክትትል ካልነበራት ወይም ክትትል ኖሯት መድኃኒት ለመውሰድ እንቢ የሚሉ ደግሞ እነዚህ ሰዎች ምን ሊያጋጥማቸው ይችላል? ሊጸንሱ ይችላሉ፣ ጽንሱም ሊያድግ ይችላል። ነገር ግን የእናትየዋ ደም ሴንሲታይዝድ ከነበረ ወይንም መጀመሪያ በወለደችው ልጅ ደም ምክንያት ወታደር አዘጋጅቶ ከነበረ ሁለተኛው ልጅ የደም ሴሎቹን ይጎዳል። የሷ ደም የእናትየዋ ደም ማለት ነው። በእንግዲህ ልጅ በኩል ነው ልጅ ከእናቱ ምግብ ንጥረ ነገሮች የሚገቡለት። ስለዚህ በዛው ውስጥ የእናትየዋ ደም ያዘጋጀው ልጁን ሊያጠቃባት የሚችል ነገር በዛ በፕላሴንታ ውስጥ ያለፈ የልጁን የደም ሴሎች ያጠቃቸዋል። የልጁን የደም ሴሎች ሲያጠቃ በዋንኛነት የሚያጠቃው ቀይ የደም ሴሎች ነው። የጭንቅላቱ እድገት የተጎዳ ሊሆን ይችላል፣ ሰውነቱ ያብጣል። ስለዚህ አንዳንድ የደም ማነሱ በጣም ከፍተኛ ደረጃ ላይ ሲደርስ ጽንስ ውስጥ ያለ ያደገ ጽንስ 7 ወር እንደዚህ የደረሰው ነው ሊሞት ይችላል። በዚህ የተነሳ አሁን ላይ ባለው ሳይንስ ደሙን እስከ መቀየር ኤክስቼንጅ ትራንስፊውዥን ይባላል። የልጁን ደም ይያወጣል ሌላ ጤነኛ ደም መስጠት፣ ምክንያቱም በደም ማነስ ሊሞት ነው እዛ። ስለዚህ ያንን እስከ ማድረግ ድረስ ይደረሰ እድለኛ ሆኖ እዛ እድሜ ላይ ከደረሰ ማለት አይደል። ከዛው ጭ ግን ኤርሊ ገና ልጁ እንደተጸነሰ የእናትየዋ ደም ሴንሲታይዝድ ከሆነ ወታደር አዘጋጅቶ ከነበረ ልጁን እዛው የገደለው ጽንሱ ትንሽ ገፋ እንዳለ የሞተ ውርጃ በተደጋጋሚ ያጋጥም ይችላል። ጽንሱ አያድግም ማለት ነው። ይሄን እንዴት መከላከል እንችላለን ታዲያ? ሁለት ሰዎች ተጋብተው አብሮ መኖር ሲጀምሩ የደም አይነታቸውን የሚያቁ ከሆነ ይሄን ችግር ለማስወገድ በጣም ጥሩ ነገር ሊያረጉ ይችላል። ሌላው ኡነቱን ማያዝ፣ በተለይ በሴቶች አካባቢ ውርጃ አጋጥማት ከነበረ ሌላ የተሰራላት ፕሮሲጀር ከነበረ ቀድሞ ማወቅና መጠንቀቅ ያስፈልጋል። ከዛ መፍትሄው ምንድነው? የመጀመሪያ ልጅ ከወለደሽ በኋላ የልጁን የደም አይነት سنለካው سنናየው ፖዚቲቭ ደም ከሆነ ከእናትየው የደም አይነት የተለየ ከሆነ ግን መድኃኒት መውሰድ አለባት። በወለደች በ72 ሰዓት ውስጥ ያቺን መውሰድ አለባት። ቀድመን ብንወስደው ነው የበለጠ ነው። ስለዚህ የእናትየዋ ደም የልጁን ደም ፕሪከርሰር አውቆት ተረርቶት ወታደር እንዳያዘጋጅ ያንን እንትን ማክሸፍ ማለት ነው። በ3 ቀን ቶሎ ከወሰደች የሚዘጋጅ ቀጣይ የሚመጣውን ጽንስ የሚጎዳ ነገር አይኖርበት። ሁለተኛ ልጅ ጽንሳ ክትትል ጀምራ ደግሞ ከነበረ 7 ወር ስትደርስ የሾተ ላይ መርፌ መድኃኒት መንላት ትወገድ 28 ሳምንት ላይ። ስለዚህ እሱን ከወሰደችም አሁንም መከላከል ይችላልሽ ማለት ነው። ከዛ እሱንም ልጅ ከወለደሽ በኋላ አሁንም በ3 ቀን ውስጥ እቺ መድኃኒት መውሰድ። በዚህ መልኩ የፈለገችውን ያህል ልጅ እሷ እኔ ያሳደጋለሁ ብላ የምታስበውን ያህል ልጅ መውለድ ይችላልሽ። ስናያት ኢዚ ማወቅ ብቻ የሚጠበቅብን ነገር ግድ የለሽ በመሆናችን ምክንያት ግን ብዙ ጉዳት ሊያመጣብን የሚችል ነገር ነው የደም አይነት ጉዳይ ማለት ነው። ከእርግዝና ጋር ያለው ነገር ይሄ ነው። ከተወለደ በኋላ ልጆቹ ላይ የሚያመጣው ጉዳት ደግሞ ከተወለደ በኋላ ሊሞት ይችላል በዚህ ምክንያት ብቻ ማለት ነው። እና ፎከስ አድርገን ማወቅ አለብን ያስባለሁ።